ግን ለክተሰብስበን ሲከፈት ፖርኖግራፊ ነበር በሰዓቱ እንደምታዩ እዚህ ጋር የበርሊን ኮንፈረንስ ያልኩሽ ምራባውን ተሰብስቡት አለ ኩባያው አለ ከዛ ሁለቱን ኮንሴፕቹዋል ኮላጅ ይባላል سلام ديت ناتشو هاي سلاسة شن تجمرال تلاقيو أزنا ناقم نجار عزل زكي سو تشن هنزن متنال متنال كذي بوا لين متاس على فوت عارف يوتات النت ساعتنا عبر أشون تكوين قبل زاتشو علن ما لنا ما لنا الكيدان تحدثنا جيت هون أسفة عبر ناتشو كي تنار الجلن ننتهى مع راتشون كوي አሁን የእንግዳ ሰዓታችን ላይ ነን ያለነው ዛሬ እዚህ የመጣው እንግዳ ትንሽ ለየት ያለ ጉዳይ ላይ የሚያወራን ነው ብዙዎቻችን በተለያዩ መንገዶች ለናወራው የማንደፍረው ነገር ግን በህይወታችንም በተለያዩ መንገዶችም ችግሮችን ያስከተለብን ያለ በተለይ በታዳጊዎችና በወጣቶች ህይወት ላይ በጤና በማህበራዊ እንዲሁም በትምርታቸው ላይ ጉዳት ያስከተለ ያለ ጉዳይ ነው የወሲብ ፊልም ሱስ ወይንም የፖርኖግራፊ ሱስ ነው የምንለው እዚ ያለው እንግዳችን ከንዲ ያለ ሱስ በተለያዩ ችግሮች ቆይቶ ራሱን ነጻ ያደረገና አሁንም ሌሎች ወንድምናቶቹ ከዚ ሱስ እንዲላቀቁ ጥረት ያደረገ ያለ ወጣት ነው ተስፋ አለኝ ተሾመ ይባላል ተስፋ እንዴት ነህ? እግዚአብሔር ሰላም ነው? እግዚአብሔር እንኳን ደህና መጣ። እንኳን ደህና ተጠበቃችሁ። የፖርኖግራፊ ወይም የወሲብ ፊልም ሱስ ነበረብ? ያ የማይት? yes ለመጀመሪያ ጊዜ ያው ኤክስፖዝድ ሰው 8 አመት ነበር። እና 8 አመት ነበር ስታይ ገና? 8 አመት ለመጀመሪያ ጊዜ ወይም ይሄ ፖርኖግራፊ ምስል ምን ላው ነገር ለመጀመሪያ ጊዜ ያው ቪዥዋሊ ያየሁት በ8 አመት ነው። ያው የማይንዴና ብሬኔ ያየው ነገር ማመዛዘን ወይም መቀበል በማይችልበት እድሜ ማለት ነው ሶ በ8 አመቴ ነው ለመጀመሪያ ጊዜ ፖርኖግራፊ የሚባለው ነገር ያየሁት እንዴ ለታይ ቻልክ ማለት የዛኔ በጣም ልጅ ነህ የቤተሰብም ክትትል ይኖራል ብዬ አስባለሁና ሶ በአጋጣሚ በዛ ጊዜ እነዚህ ፖርኖግራፊ የሚባሉት ነገሮች በሲዲ ሬንት የሚደረጉበት ወይም የሚከራዩበት ጊዜ ነበር ወቅት ነበር ሶ ጎረቤታችን ይዞ መጣ እንዳጋጣሚ እንደን በቃ አይቶት ሙቪ ምን አይ ነበር ይመስልኝ በሰዓቱ ግን ለክተሰብስበን ሲከፈት ፖርኖግራፊ ነበር በሰዓቱ እና ያኔ ማስተዋወሰው በቃ አይኔን ይዤ ምክንያቱም ያየሁት ነገር መጥፎ እንደሆነ ባድ እንደሆነ ብቻ ሪኮግናይዝ አድርጌ ግን ወጣው በዛ ሰዓት ኪዩራሲቲውም የለም ሜዲቴተም አታረገውም ልጅ ስለሆንክ ግን ለሁለተኛ ጊዜ አፍተር ይርስ ይመስለኛል ከሁለት አመት ምናምን በኋላ ስልክ አገኘው ወደቀ ስልክ አገኘውና አጋጣሚ ሆኖ እዛ ውስጥ በጣም ፖርኖግራፊ ነበር ያኔ ልጅ ነኝ አድግ ያለው ማለቴ እና ይሄ ክሮሲቲ የሚባለው ነገር ይመጣል ያን ነገር ማወቅ ተፈልጋለ በጣም ያየውን ነገርና ማየት ጀመርኩ በጣም ማየት ጀመርኩ ከዛ ስልኩን ተቀመው እንዳጋጣሚ ምንም አያርግልም ያው ትምርተን ተከታተል በሚለው ስልኩን ተቀመው በሰዓቱ ግን ያ ሚሞሪ ከውስጥ ሊወጣል ቻለም ያየዋቸው ነገሮች በሰዓቱ የነበረው ነገር ግን ከውስጥ ሊወጣል ቻለም ሶ እንዳታወሩ ይሄን ነገር የኛ ሶሳይቲ ከሴክሹዋል ኢሹ ጋር ያለው ነገር ይታወቃል ይሄን ነገር አይውቁ መጥፎ ነው እንዴ ብለ እንዳትጠይቅ ኢግኖራንስ አለ ኮንፊዥን አለ በሶሳይቲ በኩል ያለው ነገርና በኪዩሪዮሲቲ አለፈ ያ ነገር ግን ኪዩሪዮሲቲ የሚባለው ነገር ውስጥ ሲቀመጥ በቃ ያን ነገር ማወቅ የሚፈልጉ ነገር ውስጥ ሲቀመጥ በብዙ ነገሮች ፊገር ለማድረግ ተፈልጋለ ሶ ያደኩ ስመጣ ስልክ ያስኩኝ የራሴ ዲቫይስ ኖረኝ ስንት ያክፍል ሆነ ሶ እሱን አይ ቲንክ 7 ይመስለኛል 7 8 7 ያክፍል 7 8 አዎ እንደዛ ይመስለኛል ሶ በዛ ታይም ላይ ዲቫይሱን አገኘው ሶ ዋው በቃ አገኘው በላይ የመጀመሩ ነገር ሳይሆን እንዳልኩ ነው ኤክስፒሪንስ ያረካቸው ትራማዎች አሉ ውስጥ የተቀመጡ ሴክሹዋል ነገሮች አሉ ሶ እነዛ ነገሮች ማኒፌስት የሚሆኑት እነዛን ዲቫይሶች ስትይዝ ነው መታያቸው ሙቪዎች አሉ አንተን ትሪገር ሊያርጉ የሚችሉ እነሱ ነገሮች ሙሉ ሲደራረቡ ያንን አድክሽን ትጀምራለህ ሶ ይሄን ፖርኖግራፊ በማይበት ሰዓት ኦቨር የሆነ ስሜት ይሰማል ማታቀው የሆነ ፊሊንግ ይሰማል ሶ
ያኔ ነገሮችን ፊገር አውት ለማድረግ ተሞክራል። ሶ ያኔ ይሄ ማስተርቤሽን የሚባለው ነገር አፕን አደረገ ወይም ይሄ ኢጃኩሌት የሚባለው ነገር አፕን አደረገ። ኦልሞስት 7 አመት ነው ያልከኝ ወይ? ይሄው በሪላፕ ጨምሮ ለመውጣት ባደረከበት ጥረት ውስጥ ጨምሮ አንድ ላይ ወደ 7 አመታት ያህል የፖርኖግራፊ እይታ ውስጥ ነበርክ። የፖርኖግራፊ ሱስ ይዞኛል ብለ እንድታስብ ያደረገ ነገር ምንድነው? መቼስ ነው እንደዛ ብለ ራስን ያመንከው? ለመውጣት ስሞክር በቃ ጎዳኝ ብዬ ህይወቴ ላይ ያመጣቸው በጣም ብዙ አፌክቶች አሉ። እነሱ ነገሮች አክሴፕት ሳረጋቸው ነው ለመውጣት የወሰንኩት። በዚህ የፖርን አዲክሽን ውስጥ ማለት የፖርኖግራፊ አዲክሽን ውስጥ ባለህበት ጊዜ ተጎዳው አጣውት የምትለው ነገር ምንድነው? እስቲ እነሱን ነገሮች በደንብ ንገረኝ። በቃ ህይወቴ ላይ አቺቭ ማድረግ መፈልጋቸው ነገሮች ነበሩ። ፐርሰናል ምን ባለኝ እድሜ በትምህርቴ ላይ በጣም ጥሩ ውጤት ማምጣት ፈልግ ነበር ግን አልቻልኩም። ሰልፍ ስቲሜን በጣም ጎርቶታል። ማይ ኮንፊደንስ፣ ለራሴ ያለኝን አመለካከት፣ ራሴን በጣም እንድጠላ ምክንያቱም የምታደርገው ነገር መጥፎ ስለሆነ ወይም ማስተርቤሽን የምንለው ነገር በጣም ባድ ስለሆነ ራስህንም ሌብል የምታደርገው በዛ መንገድ ነው። በቃ የምሰራው ነገር መጥፎ፣ ኦኬ በቃ እኔ መጥፎ ሰው ነኝ ወደሚለው አይነት ድምዳሜ ትደርሳለና እነዛ ነገሮች ሲኖሩ በጣም ራስን ወደ ሰልፍ ብሌሚንግ ትገባለ፣ ራስን መውቀስ ትጀምራለ። እና እነዛ ነገሮች ደግሞ ከባድ የሆነ ሼም ሳይክል ውስጥ እንድትገባ ያደርጋል። ሞቲቬሽን አጥቻለሁ ማለት ሞቲቬሽን ስንል ኢትስ ናት ሲምፕል። አሁን እዚህ ጋር ሳወራ ሞቲቬሽን ስል አንድ ነገር ለመስራት መነሳሳት የሚለውን ብቻ ሳይሆን ላይፍ ላይ ትልቁን ኢነርጂ የሚይዘው እሱ ነው። ይሄ ድሪም የሚባለውን ቪዥን የሚባለውን ነገር ያንግ በሆንክበት እድሜ ኩክ እያረካው እያዘጋጀው ካልተዘጋጀበት በስተቀር እድሜ ባለፈ ቁጥር ወይ ይሄ ትዌንቲስ የሚባለውን ወይም ቲኔጅ የሚባለውን እድሜን ለምታሳካቸው ማድረግ ለምትፈልጋቸው ነገሮች ቁጭ ብለህ ሜዲቴት ካላረክበት የሚያልፍ ጊዜ ነው፣ የምታጠው ጊዜ ነው። እና የራሴ አልበም ለመስራት በጣም ፍላጎት ነበር መጀመሪያ ላይ እና አርት ውስጥ ያለው ሰው ነበርኩ እና ነገሮችን በስኬጁል ነው የምሰራው። ታይሞችን አውጥቼ ታይም ላይን አውጥቼ ነበር የምሰራው እና እዚህ ሱስ ከገባው በኋላ ግን እንዳልኩ ትምህርቴን ለማጥናት ቦታ አልሰጠው። ይሄን ነገር ደግሞ ካደረክ በኋላ ደግሞ ሰውነት በጣም ይደክማል፣ ፋቲግ ውስጥ ትገባለህ። ቶታሊ ካለ ፊሊንግ ሞሮፍ እንድትወርድ ነው እንጂ የሚያደርግ ሞቲቬት ሊያደርግ አይችልም። ምክንያቱም አንድ ነገር ፕላን አድርገህ አንድ ነገር እሰራለሁ ብለህ አቅደህ ያን ነገር ከፈጸምክ ወይ ማስተርቤሽን የሚባለው ፖርኖግራፊ የሚባለው ነገር ከፈጸምክ ሞቲቬሽንን በግማሽ ነው የምታጣው። እሰራለሁ ብዬ ያቀድኳቸው ብዙ ነገሮች ነበሩ እንዳልኩ፣ አንዱ የጠቀስኩ ላይ ራሴን አልበም የራሴ ሙዚክ ፕሮዲውስ ማድረግ ነው። እንደገና ደግሞ አርት ውስጥ በጣም ብዙ ዲዛይኖችን እሰራለሁ ምናምን እና እነዛን ቱዱ ሊስት እንደሚባለው ነገር ስኬጁል አውጥቼ መስራት አልቻልኩም። ሶ እነዛ ታይኒ ቻሌንጆች ደግሞ ህይወት ላይ ከሌለ ትልቁ ነገር አቺቭ ልታደርገው አትችልም። እነዛ ስኬጁል አውጥተህ በስነስርዓት የሰራቸውን ነገሮች በስነስርዓት ይህን አቺቭ አድርጊያለሁ ይህን አቺቭ አድርጊያለሁ እያልክ ታይኒ ነገሮችን መጀመሪያ አኮምፕሊሽ ካላረክ በስተቀር ትንቁ ነገር አቺቭ ልታደርግ አትችልም። ሶ በሰዓቱ ኬርለስ እንደሆነ አድርጎኛል። ቪዥኔን እንዳልመለከት ብዙ ነገሮችን እንዳጣ አድርጎኛል ማለት ነው። ከሶሻል ኢንተራክሽን አንጻር ከማህበራዊ ግንኙነት አንጻር እስቲ ንገረኝ፣ ምን ያህል ጉዳት ነበረው አንተ ላይ? ከቤተሰብ ጋር ሊሆን ይችላል፣ ከጓደኞች ጋር፣ ከትምህርት ቤትም በተለያዩ መንገድ ከምታገኛቸው ሰዎች ጋር ወይም ከእነሱ ጋር ለመቆየት በምታደርገውም ጥረት ሊሆን ይችላል፣ ምን ያህል ግንኙነትን ጎድቶታል? ሞሮፍ ግማሹ የሚባለው አዲክሽን በነበርኩበት ሰዓት ላይ በአይሶሌሽን ያሳለፍኩት ወይም በብቸኝነት ያሳለፍኩት ምናልባት ከሰው ጋር መገናኘት አልፈልግም። ከሰው ጋር መገናኘት አልፈልግም ምክንያቱም ያንን ፕሌሽር ፐብሊክሊ የሚባለው ነገር ልታገኘው ስለማትችልም። ይሄ አኖኒሚቲ የሚባለው ነገር ነው ማተር የሚያደርገው እዚህ አዲክሽን ውስጥ ስትሆን፣ ምክንያቱም አለመታየት ነው ያን ፕሌሽር ሊሰጥ የሚችል። ምናልባት ሌሎችን ነገሮች ሜንሽን ብታደረግ የግድ ከሆነ ሰው ጋር ኢንቲሜት ማድረግ አለ። በአንዳንድ አክቲቪቲዎች አንተን ሊያስደስቱ የሚችሉት ከሶሳይቲ ጋር ስትገናኝ የሆነ ነገር ስታደረግ ነው። ግን ያንን ፕሌሽር ለማግኘት ስትል ከሶሳይቲ ጋር በቃ መገናኘት አትፈልግም እና ብትገናኝም ያ እርጅ ስለሚመጣ ቶሎ ወደ ቤት መሄድ ትፈልጋለህ፣ ቶሎ ያን ነገር ማድረግ ትፈልጋለህ። በቃ ያን ፕሌዥር ስለሆነ ኮሌክት ማድረግ የምትፈልገው። ሶሻል ላይ ያለው ነገር ብዙም ማተር አያደርግም ለአንተ። የቤተሰብ ጉዳይ ማለት አንችልም። ልጅም ስለሆንክ ከቤተሰብ ጋር ያለ ግንኙነት ምን ይመስላል? አታወራ ግን ሞሮፍ በጣም አግሬሲቭ እንደሆነ አድርጎኛል ብዬ አስባለሁ በህይወቴ ላይ ቁጡ እንደሆነ አድርጎኛል። ያን ነገር
ستيل فيكس ለማድረግ እየሞከርኩ ነው አሁን ላይ በጣም አግሬሲቭ ነኝ ማለት አልችልም ግን አንዳንድ ውስጥ የሚቀሩ ስሜቶች አሉ በጣም ለመቆጣት ሞከራለሁ ማለት የምታዩ ነገር ኢንተርቴይኒንግ አይደለም የሚያሳዩክ ነገር በጣም ሰውን ኬር እንድታረግ አይደለም አግሬሽን ነው ቫዮለንስ ነው የምታዩ ሶ ያንን አይተ ከሶሻይቲ ጋር ስትገናኝ ያንን ሰው ኬር ልታረግ አትችልም እንግዲህ ከቆየህበት እንደዚህ ከአዲክሽን ውስጥ ከቆየህ በኋላ ለመውጣት ሁለት አመት ኦልሞስት ፈጅቶብሃል በዛ ስትራግል ውስጥ ማለት ነው ስለሱ ማወቅ ፈልጌ ነው እንዴት ተሳካለ በመጨረሻ ምን ያህልስ ከባድ ነበር ከባድነቱን እንደዚሁ በቃላት የሚገልጸው ነገር አይሆን ምናልባት በጊዜ ሂደት በመሰጣቸው አወነሶች ሰው አንደርስታንድ ያረጋል ብዬ አስባለሁ ግን በጣም ከባድ ጆርኒ ነበር ሶ ሬዲነስ እና ፎከስ ነው ከዚህ አዲክሽን እንደወጣ ያደረኩኝ በገሌ በጣም ሜዲቴት አድርጌያለሁ ያን ነገር አክሴፕት ላረከው ምክንያቱም ሃፒነስ የሚባለው ነገር ይሄ ፕሌዠሮችን ብቻ ኮሌክት ማድረግ እንዳልሆነ ለረጅም ጊዜ ራሴ አክሴፕታንስ ውስጥ እንደገባ አድርጌዋለሁ ሶ ያን ነገር በጊዜው በጣም አክሴፕት እንዳረክ እድል ፈጠረልኝ ከራሴ ጋር በጣም ሜዲቴት እንዳረክ ብዙ ነገሮችን ፊገር አውት አረኩኝ ማለት ነው ሶ ሬዲነስ ውስጥ ብዙ ነገር ነው ያለው እንዳልኩ ፖርነን በማቆም ፕሮሰስ ውስጥ ዲፕሬሽን ይባለው ኤንግዛይቲ ይባለው እነዚህ ዊዝድራል ሲምፕተሞች አፕን ያደርጋሉ ሶ ከዲፕሬሽን ጋር እንዴት ዲል ማድረግ እንዳለብኝ ከውስጤ ጋር ተማከርኩኝ ኤንግዛይቲ ይባለው ነገር ይመጣል you have to be ready ከአክጀንካት የመልፈስ ጀንካት ጀንካት ወይ ዲፕሬሽን ምን ነው ድባቴ ድብታ ምን ነው ሶ ከነሱ ጋር እንዴት ዲል ማድረግ እንዳለብኝ ፊገር አውት አረኩ ሶ ሬዲነስ በጣም ያስፈልጋል እዚህ አድክሽንስ ምክንያቱም ቼንጅ ምን ነው ነገር በጣም አስፈሪ ነገር ስለሆነ ማለት ነው ሶ ሃፒነስ ለኔ አይደለም ሳቲስፋክሽኖችን ፕሌዠሮችን ኮሌክት ማድረግ አይደለም ብዬ ራሴን አሳመንኩት ሶ ፎከስ ደግሞ በብዙ መንገዶች ፖነ ለማቆም ሞክር ያለው ግን ሎንግ ተርም ሊሆንልኝ አልቻለም ወይም በጣም ሊያዘልቆኝ አልቻለም ሶ ዋን ዴይ በጣም ወሰንኩኝ ከውስጥ ጋር ተማከርኩኝ ሶ ስፒሪቹዋል የሚባለው ላይፍን ቢልድ ማድረግ ጀመርኩኝ ከራስ መንፈሳዊ መንፈሳዊ ወጥና እግዚአብሔርን ቃል ማንበብ ጀመርኩኝ ፕሬ ማድረግ ጀመርኩኝ ሶ ሳምቲንግ ዲፈረንት የሆነ ነገር ተቀየረ ውስጤ ላይ የትኛውም አዲክሽን ወሰደው ባንድ ቆርጠ መጥለው ነገር አይደለም ምክንያቱም ባንድ አዲክሽን ስለት ገባ ስለማትችል ማለት ነው ስለዚህ ሁሉም ነገር ላይክ በፕሮሰስ ነው ሊሆን የሚችለው ለውጥ የሚባለው ነገር በፕሮሰስ ለታገኘው የምትችለው ነገር ነው እንጂ አንዴ ፖን አዲክሽን ያቆምኩት ነገር የለም በብዙ መንገዶች ላቆም ሰሞክር ሜቢ 15 ቀን ባቆም ነው አንድ ሳምንት ባላይ ነው አቆማለሁ ትላለህ ጀስት ዊል ፓወር ነው ለራስ ተናግረዋለህ ግን አታቆም ተመልሰህ ትገባለህ ሶ ችግሩ መቀየር ካለ መፈለግ አይደለም ከአክሽን አንጻር ወሰድኩት የምትለው ቁልፍ ነገር ምንድነው ሪኮግናይዝ ማድረግ ትሪገሮችን ሪኮግናይዝ ማድረግ ይሄንን ነገር እንድታደርግ የሚያደርጉ አጋጣሚዎችን ማወቅ ይስ ምናልባት ሄንግ አውት ማድረግ ሊሆን ይችላል ኦል ዴይ ስለ ፖርን የሚያወሩ ጓደኞች ሊኖራቸው ይችላል ለምሳሌ አንተ ምን አረክ ያንተ ትሪገር ምንድን ነበር ስልኬን ማራቅ ቶታሊ ስልኬን አልተጠቀምም ነበር እነሱ ነገሮች እንዳልኩ መጀመሪያ ላይ ሞክሬያቸው ነበር ግን ሎንግ ተርም ለምለው ነገር ሊሆኑልኝ አልቻለም እንደዛ ማለት ግን አይጠቅሙም ማለት አይደለም ስልካቸው የሚሰብሩ ሰዎች አሉ ፐርሰናሊ የሚያወሩኝ ሰዎች አጋጥሞኛል ስልኬን ሰብሬዋለሁ ብዙ ነገሮችን አድርጌያለሁ ግን አልተሳካልኝም ይላሉ አልተሳካላቸው ማለት ግን ያ ነገር አይጠቅሙም ማለት አይደለም ግን ከምን ጋር እናስከዷለን የሚለው ነገር በጣም ሌላ ደጋፊ ያስፈልጋል ያንን ቦታ የሚተካ ማለት ነው ስለዚህ አንዳንድ ርምጃዎችን መውሰድ ኢትስ ኦኬ ችግር የለውም ግን በምን መንገድ ዲል እናርጋቸው የሚለው ነገር በጣም ሜዲቴት ማድረግ ያስፈልጋል ፖርን ለማቆም ቲፖች ብንል በጣም ብዙ ነገሮች ይዘረዝሩናል ግን እነዛ ነገሮች ለማድረግ ምን ያህል ሬዲ ነን የሚለው ነገር ደግሞ በጣም ማተር ያደርጋል ሁለት አመት ፈጅታል ከዚህ ነገር ለመውጣትና ሁለት አመቱ መጨረሻው አሁን ከአዲክሽኑ ተላቀቅ ያለው ብለ እንድታመን ያደረገ ምንድነው ቶታሊ ፍላጎት የሚያጠውት ያ ይሄ ነገር በቃ ከህይወቴ ጋር መገናኘት መቻል የለበትም ምክንያቱም ባዮም ነንሴንስ ነው ስሜት ሊሰጠኝ አይችልም ፈን ሊሆንልኝ አይችልም ኢንተርቴይንመንት ሊሆን አይችልም እና ይሄ ስፒሪቹዋል ላይፍ ላይ ደግሞ ቢልድ ሳረገው ያን ነገር ውስጥ ጋባ ደግሞ ኢትስ በጣም ሲምፎል የሆነ ነገር እና በዚህ አጋጣሚ እንደዚህ ስል ሼሚንግ ለማድረግ ሳይሆን ሰዎችን ሼም ለማድረግ ሳይሆን ፐርሰናሊ ሲንፎል ሆኜ ነው ያገኘሁት በቃ ልክ ያለው ነገር እንዳልሆነ እንዴት ወሰንክ ወጣ እንዲነበርኩኝ ከኔ ተማሩ እናንተም ወጡ ለማለት እኔም ዊሽ ማረገው ነገር ስለነበረ ነው ምክንያቱም ቲኔጅ ባነበርኩበት ሰዓት ወይም ገና ለፖርን ኤክስፖዝድ ከመሆኔ በፊት
I wish someone met Toby Nagrin. He never bad and doing. He never mentally ill and demi go down. He never turned down. Be Nagrin. I wish someone. Bemaro or he pon addition me baro Nagar. And this was way. Life and affect and demiara go and little category take him to Bemaro or be yes. So Yanagar opening the around in Nagaro. مكياتو مزو تاتوچ مي تتكوبت يالو نغر اندونه سلام ماك بوستي اوپلي لماورات يوسنكوت يالني نو بتام عارف نو بتام ميدنقنا دسميل تمرت نو زاري يسطهن راسهنم اوتته مناغر براسو بزو وطاتوچن تدراش اندميادرغنا كانت ميمارو بتام بزو لجوچ اندمينورو تسفارغال اهونم بتليجرام ياناغركاچو يالو كانتا غا كونتاكت ميادرغو وطاتوچ اندالو نغرهنيا Council Point Ethiopia የሚባል ሙቭመንት አለ ሶ እዛ ላይ ያው አዌነስ ለመስጠት እየሞከርኩኝ ነው የተለያዩ ሪሰርቾችን የተለያዩ ፋክቶችን የሰዎችን ፐርሰናል አካውንት ፖርን ምን ያህል ሶሳይቲ ላይ አፌክት እንዳለው ፖርን ምን ያህል አጠቃላይ በቃ ሂዩማን ሬስ ላይ ምን ያህል አፌክት እንዳለው በዛ መንገድ አዌነስ እየሰጠው ነው ሶ ወንዶችም ሴቶችም አሉ አይደል ጆይን ያደረጉ ወንዶችም ሴቶችም አሉ ያ በጣም አሪፍ ነው 2030 ነው የምትከታተሉት እንግዲህ ከዚህ ቀደም ከተስፋለኝ ጋር በዚህ በፖርኖግራፊ ሱስ ወይም የዮሲብ ፊልም የማይት ሱስ ዙሪያ ላይ በነበረበት የህይወት ጉዞ ያጋጠሙትን ነገሮች ነግሮናል አሁን ደግሞ ከባለሙያ ጋር ከእንደዚህ አይነት ችግር ወጣቶች እንዴት ራሳቸውን መቆጠብ ይችላሉ ከገቡም ደግሞ እንዴት መውጣት ይችላሉ የሚሉ አንዳንድ ጉዳዮችን እናነሳለን ዶክተር ሲዩም አንቶኒዮስ ይባላሉ በ10 አመታት በላይ በዚህ ጉዳይ ላይ ወጣቶች ህብረተሰቡ ግንዛቤ እንዲኖረው ሲሰሩ የነበሩ ባለሙያ ናቸው እንኳን ደህና መጡ ዶክተር እንኳን ደህና ቆየህ ሰላም ነው እግዚአብሔር ይመስገን እንዴት ነው ሁሉ መልካም አንተ በለኝ ሲሉኝ ነበር አዎ እሱ ይሻላል ይሻላል እሺ እንደዛ ከሆነ እርሶ ከፈቀዱልኝ እንግዲህ በዚህ በፖርኖግራፊ ሱስ ወይም ዮሲብ የማይት ሱስ ላይ ለበርካታ ጊዜያት ስትናገር ነበር በቲክቶክም በሶሻል ሚዲያ ላይም ስትናገር እና ይሃልን በተለይ ወጣቶች ይህ ጉዳይ በቅድሚያ በሀገራችን ያለው ሁኔታና ያደረሰ ያለው ጉዳት ምንድነው ባንተ ሲነገር ዶክተር ያው እኔ ከመናገረውም በላይ ጥናቶች በዚህ ጉዳይ ተሰሩ አሉ። መጤ ባህሎችና ጎጂ ልማዳዊ ድርጊቶች በአዲስ አበባ ከተማ ያመጡት በተለይ በወጣቶችና ሴቶች ላይ ያመጡት ተጽዕኖ በሚል በአዲስ አበባ ላይ የዛሬ 11 አመት ማለት ነው። እና የተገኘው ውጤት በጣም አስደንጋጭ ነበር። እና በውጤቱ መሰረት በዋነኝነት ወጣቶችን ሴቶችን ወጣቱን ትውልድ ባጠቃላይ የጎዱ ካሉ ነገሮች በዋነኝነት ከወጡ 6 ጉዳዮች መካከል አንዱ ፖርኖግራፊ ነበር ወይም ልቆሲ ፊልሞች የዛሬ 6 አመት 11 አመት ማለት ነውና እንደገና እስቲ በአገር አቀፍ ጥናቱ ይካሄድ ተብሎ የፌደራል ባህልና ቱሪዝም ሚኒስቴር ከአዲስ አበባ ባህልና ቱሪዝም ሚኒስቴር ቢሮ ጋር በመተባበር በተመረጡ 10 ከተሞች በአገር አቀፍ ደረጃ ማለት ነው ተመሳሳይ ጥናት ተደረገ እዚህ ጥናት ውስጥ እኛ ተካፋይ ነበር የዛ ውጤት እንደዚሁ አስደንጋጭ ነበር እና በዋነኝነት አሁንም ወጣቶችን ሴቶችን እየጎዱ ካሉ ነገሮች መካከል አንዱ ይሄው ጉዳይ እንደሆነ በ2007 እና 8 በተደረገ ተመሳሳይ ጥናት ተረጋግጧል ስለዚህ መንግስት የሚያውቀው የማህበራዊ ቀውስ ችግር ነው ዶፓሚን የሚባል ንጥረ ነገር አለ አምሮአችን ውስጥ እግዚአብሔር የፈጠረው ለበጎ ስራ ማለት ምናደርገው ነገር ሁሉ በደስታ ማድረግ እንድንችል የሚረዳ ንጥረ ቅመም ነው ሆርሞንና በትክክለኛ መጠን ሲለቀቅ የደስታ ሴንተር ምንለው አለ አንጎላችን ውስጥ እዛ ሄዶ ደስታን ይሰጣናል ግን እንዲህ አይነት ፊልሞች ወይም ግባቶች በአይን ብቻ አይደለም በጆሮም የሚገቡ በመነካትም የሚመጡ ነገሮች ደግሞ ሲደረጉ አንጎላችን እየደነዘዘ ይመጣል አንድ ነጥብ ላይ ማለትም ለብዙ ዶፓሚን ወይም ለብዙ ንጥረ ቅመም የተጋላጭ ስለሚሆን ይሄ ሴንተር ኒውክሊየስ አከምበንስ እንለዋለን እና እየተጎዳ ስለሚመጣ
من يفترى المسألة لك مكلاك يا ترى يا بجال مهلت أتلاك بين دوبامين نعينت إن جن يان ناتر لما زلل دقمو يتشال يبلت أنا قر دقمو ده ما يتكب بالمال يبلت يكبد أنا قر أي بقيت ويجمر بمساسة ميجمر كزيالة جن بزام دقمو ركاتاي نورم هارد كورو زاري أيوت لنقايهون بس تمج الرشا يا سينتر مج الرشا درجة سيهون سيدرس completely shut off يا درجة ليزا قال نا منم دستا مغنيت ودم ما تشلبت استيت تدرسال نا يا استيت بهكم نا ساينس عن هيدونيا يبالا ويم emotional numbness من مالتنا منم سميت مالت منم دستايلهم دستان ميسات منم نقريل بك يفل لغا نقر بيهون دستان ماغنيتات تجلم يعني كيزي اسكا مقدلم درس كيدا انا اهون لما ناتشو بزو فايلنسوش كتما اتشن هادي سابا وست ميتوبيا مست اهون لما ناتشو سك اكي يا وانجل درقيتوش قد ياوش كزا جربا يهين دالم منم ترتري اللوم يبتناتي ترقاك كتسلونا مالتنا انا سلازي اندي عينت شكرناو اهون يتقارد ابن انا عندنيا يمي عمت او ياو اكالي قداتنو كقاب اتشابو هالا وداتو شو دتداريوت كقبوبو هالا اينا ما يهونا يوسيبيوت اندين وراتشو بس انفتا وسيب اندي تشكرو مالتم بلتاتشو بوسيب قزي اندين نسان كفاتي هونال بين نسام امي قباونا اينت وسيباير كاتا سومن داقين دقمو ميتدار قوادينيو انداتاقين ينكفاتي هونال زاري عملت اوال نا هي براسو دقمو يمي عمت او يسنا لبونا قدات اللي مالت عزوريتنو نا تدار مفرس درجة لاي يدرسال مالتنو نا سنا لبوناوي قدات اللو قدو يدر قال بتنش نكر نا هي نا هي يزامة قلجان وريد يسو سنينتو عندو درجان نا هي ياد دقسي هي دقمو ليلا سنا لبوناوي قدات مي عمت او اللي جنكتنا دبرت مالتنو anxiety and depression ليلاوت اللقو قدات ماهبراوي قوسونو ماهبراوي هيوات لايم ميامت او قدات هال عرات تنياونا لاني تلقو بييدق مو يموسدو منفساي قدات مالو هنن مالك تميسامو ولاجوج وينم دمو دفيت ولاجوج يميهون واتاتوجم هن نگر بكفتنيات كرت ليسامو تيقبال بيامنا اللو مالتن بيت سابوست هن قداي بقلص من نقاقر واسفل لاقينو ولاج لجون نوم ميلبت ليميت وين مسمر منور عالبت هي قلصنو اميت ايكوتن هولو يسدتن مكتل عن نتشلم عندنا تبلاي هي نقر لان تايت اكمه من ما يت اكمه بات مكنيات هي نو بلا ناس ردتن مكالكالن ما استمر عالبت عند وطاتس اني براسي اون لمسالي وزوك زي وطات سنون كاسراس من تامت بلاي بمنون بقزي بزوم كبيتسب ቁጥጥር ነጻ የመሆን ዩኒቨርሲቲዎችም በተለያዩ መንገዶች ከቤተሰብ ቁጥጥር ነጻ መሆንባቸው ግዚያቶች አሉና በራሴ ራሴን መጠበቅ የምችለው በምን መንገድ ነው ከነዚህ አይነት የፖርኖግራፊ ኤክስፖዠሮች እይታዎች ወይም የወሲብ እይታዎችን ከማግኘት በራሴ እንዴት መቆጠብ ይችላል ወጣቶች ወደ የትኛው ሚዲያ ሲገቡ የሚፈልጉት ነገር አውቀው ያን የሚፈልጉት ነገር አድርገው ለመውጣት ከራሳቸው ጋራ መነጋገር መቻል አለባቸው ማለት እግዚአብሔር ሲፈጥረን ውስጣችን ራሳችንን መቆጣጠር እንድንችል አቅም ሰጥቶ ነው ከእንስሳ የሚለየን እሱ ነው እና የግድ አንድን ስክሪን ሄደን እንድንነካ የሚያስገድደን ነገር እንደሌለ ሁሉ ማለት በራሳችን ፈቃድ አይደል ሄደን የምንከፍተው እንደዛው ደግሞ ያንን ነገር ላለመክፈት ከራሳችን ጋር ተነጋግረን መወሰን እንችላለን አቅሙ ስላለን ማለት ነው ሰው ያየውን ነገር ሁሉ ማየት ዘመናዊነት አይደለም እና አሁን ምንም የማያውቁ ወጣቶች ለዚህ አይነት ኢንፌክሽን የሚጋለጡበት ያው የያቻ ተጽዕኖ ነው ትልቁና ያያቻ ተጽዕኖ በነሱ ላይ ተጽዕኖን እንዳያደርግ መጠንቀቅ አለባቸው ማለት ያንን ካላየ ዘመናዊ እንዳልሆንክ ነው የሚቆጠረው አሁን ማለት እንዳውም ዓለም ካላየ እንደ ሞኝ እንደ ፋራ ነው የምትቆጠረው እና ይሄ ግን እንዳውም
የዘመናዊነት ምልክት መሆኑን እኛ ማሳየት መቻል አለብን ራስን መግዛት ማለት ነውና ችግር ውስጥ የገባው እንዴት ነው መውጣት የሚችለው እሱ ያው ፕሮሰስ ነው ያው የሚገባውን በሂደት ስለሆነ ለመውጣትም ጊዜን ይፈልጋል ትግስትን ይፈልጋል ግን ትልቁ ነገር ያ ሰው በሚያደርገው በዚያ ነገር በቃ መጎዳቱን አውቆ ከዚህ ነገር ካልወጣው ፍጻሜ ጥሩ አይደለም ወደሚለው መረዳት መምጣት አለበት ግማሽ ልቡ እየወደደ ግማሽ ልቡ መውጣትን እየፈለገ አይሆን ይሄ በተግባር በብዙ ወጣቶች ያየሁት ስለሆነ ማለት ነው ወሰናል አለበት መጀመሪያ አዎ ወሰናል አለበት ያው በእንግሊዝኛው desperate የሚል ቃል አለ እዛ ሌቭል ላይ መድረስ አለ በቃ ከዚህ በኋላ ወይ መጥፋት ነው ያለብኝ ወይ ማምለጥ ነው ያለብኝ የሚለው ፖይንት ላይ ሲደርስ ያን ጊዜ ለመውጣት የተመቸ እድል ይፈጥራል ምስራችንን ሊጠብቅ የሚችል ሰው ጋር ሄዶ ይሄንን ነገር መናገር በራሱ ትልቅ ሪሊፍ ያመጣል እና ተጠያቂነትም ስላለበት ማለት ነው እኔ እዚህ ጋር የሚገርመኝ ምን እንደሆነ ታውቃለህ ዶክተር ይሄንን ፕሮግራም ለመስራት ቀደም ከተስፋ ጋር ስናወራ ነበር ዳታዎች ጎግል ላይ ሳይ አሁን ያለው ወጣት አብዛኛው ሰው የሆነ ነገር ለመውጣት ከዚህ ነገር መጥፎ ነው ከተባለ ጎግል ላይ ያደርገው ጎግል ነገር እና ጎግል ላይ የሚገኘው መረጃ ማስተርቤሽን ኢዝ ኖርማል ሄልዚ ነው የሚል መረጃ ነው ያገኘሁት እኔ በጣም ነው ኖርማል ከሆነ ምንድነው የሚለኝ ሌላ ሰው ይላል እና ምናልባት እንደዚህ አይነት ነገሮችም እነሱ ለራሳቸው ገቢ ኢን ቢሊየንስ ዶላር የሚያገኙበት ስለሆነ የፈጠሩት ነገር መሆኑን ማሳወቅ ያለብን ይመስለኛል እዛ ጋር ለመፍትሄው ያለው አሁን አንተ እንዳልከው መወሰን ከዛ ደግሞ ማማከር በጣም ትክክል አሁን እንዳውም ስላነሳው ደስ ብሎኛል ብዙ ወጣቶችን ያጣን ያለነው በእንዲህ አይነት መንገድ ነው ለምንድን ነው ወደ እነዛ ምንጮች ወደ ያ ጉግል በማድረግ መረጃ ለማግኘት የሚሞከረው ስለዚህ ጉዳይ ልጆች ከወላጆቻቸው ማግኘት የሚገባውን መረጃ ስለ ሴክስ ስለ ወሲብ አሁን ስላነሳው ስለ ግለ ወሲብ ወይም ማስተርቤሽን ፖርኖግራፊ ስለሚያመጣው ጉዳት ቅድመ ጋብቻ ወሲብ ከጋብቻ በፊት የሚደረግ ሴክስ ስላለው ጉዳት ልጆች ቤታቸው ነው መማር ያለባቸው ከወላጆቻቸው ይሄንን መረጃ ሲያጡ ወይ ከጓደኞቻቸው ወይ ከኢንተርኔት ነው ኢንተርኔት ላይ በጣም ብዙ ውሸት አለ በጣም መፍትሄውን ፍለጋዛ ከመንሄድ አሁን እንደ ሀገርም ጉዳዩ እንግዲህ አሳሳቢ ደረጃ ላይ እንደደረሰ ስለሚታወቅ ያው ደጋግመን ተናግረናል መረጃዎች አሉ እና የሚመለከተው የመንግስት አካል በዚህ ጉዳይ የሚሰሩ አማካሪዎችን ትሬን አድርጎ ማለት ነው ሊያዘጋጅ ይገባል እንግዲህ ከላይ ሊጀምር ብዬ ነው ግን እንዳልኩ ከሁለቱም ሳይድ ነው ከቤተሰብም ከፖሊሲ አውጪዎችም ከመንግስትም ጀምሮ ስራው ማው ከላይም ከታችም መሰራት አለበትና መረጃ ሊሰጡ የሚችሉ የታመኑ ምንጮች መኖር አለባቸውና ሚዲያው ስለዚህ ጉዳይ ማውራት ያለበት ለዛ ነው ካውንስሊንጉ እንዳለ ሆኖ ግን አንድ ማይካድ ጉዳይ ምንድነው ይሄ ጉዳይ መንፈሳዊ ሳይድም አለ እና መንፈሳዊ ሰፖርትም ይፈልጋል ያስተሳሰብ ለውጥ ለማምጣት ጉዳዩ ሐሳብ ላይ ነው መጀመሪያ የሚጀምረውና የብሬን ዳሜጁንም ያስተሳሰብ ለውጥ የነበረውንም ሪቨርስ ለማድረግ ለመቀየር የግድ መንፈሳዊ ሰፖርት ያስፈልጋል እና የሃይማኖት ተቋማት በዚህ ጉዳይ ከፍተኛ እንዳውም ዋናውን ሚና መጫወት ያለባቸው እነሱ ናቸው ብዬ አስባለሁ በጣም በጣም አሪፍ ነገር ነው ያወራ ነው ዶክተር እዚህ ስለመጣህ በጣም ነው ማመሰግነው ትልልቅ ነገሮች ጉዳዩ በጣም ትልቅ ነው ግን ብዙም ስላልተነሳ አንድ ስቴፕ መሄዱ በራሱ አንዴ እንኳን ቢሆን ሐሳቡ ማንሳቱ በራሱ አንድ ጠጠር መጣል ነውና ካለን ሰዓት አንጻር ቆጠብ አድርገን ግን መናገር በመንችልባቸው መንካት በመንችልባቸው ጉዳዮች ላይ ተነጋግረናል ተስፋም እዚህ ስለመጣህ በጣም አመሰግናለሁ ዶክተርም እግዚአብሔር ይስጥልኝ እኔም አመስገን ወዳለው ተስፋን በጣም ትልቅ ስራ ነው እየሰራ ያለው ወጥቶ ይሄን ጉዳይ መናገር ቀላል አይደለም እንዴ ተጠቂ ነኝ ብሎ ማለትና ከማናችንም በላይ ስለዚህ ጉዳይ መናገር አቀም ያለው
ተስፋ ነው ምክንያቱም ህመሙን ያቃል ሸሙን ታውቃለ በውስጥ ያለውን ስብራትና ስትናገር ገብቶ ሆነውና የሚሰሙህም ደግሞ ለካ መውጣት ይችላል የሚላቀም የሚያገኙት በዛ ከመአለፍ የተነሳ ነውና በጣም ነው ማመሰግነው እኔም በጣም ነው አመሰግናለን እንግዲህ 2030 እየተከታተላችሁ ነው እዚህ ስቱዲዮ ከተስፋ ጋም ከዶክተር ሰዩም ጋም ብዙዎቻችን ለመናገር ምንፈራው ግን በየቤታችን የነካካን ያለውን የፖርኖግራፊ ሱስ ወይም የወሲብ ፊልም የማየት ሱስ ጉዳይ አንስተን ተነጋግረናል የሚጠቅማችሁን ይበጃል ለምትሉትን ሐሳብ እንዳገኛችሁበት ተስፋ እናደርጋለን 2030 ይቀጥላል ቃል ኪዳን ከዚህ ቀጥላ ደግሞ እንደዚሁ ወጣት አስተዋውቀናለች አብራን እንቆይ